ፍሬሽ ሰድሮ ነበረኝ አወጣሁኝና በወፋፍራሙ ከተፍኩት ማለት ነው። አጥቤ 3 ማንኪያ ሮብ፣ 1 ማላቂያ 1 ማንኪያ በደቃቁ ተከተፈ ነጭ ሽንኩርት፣ ከዛ እርድና ሙሸከል ፓብሪካ አረኩበት፣ ፍልፍል አስወድ፣ ጅንጅብል ፓውደር፣ ነጭ ሽንኩርት ፓውደር፣ 1 ሎሚ ከዛ አርጌ አንድ ላይ ሚክስ አረኩትና ድስት ላይ አረኩት ማለት ነው። ትንሽ የዘይት ላይ ድስቱ ላይ አረኩት። ከዛ በኋላ እንዲበስል ማረግ መተው ማለት ነው። መጀመሪያ ላይ እሳቱን በደንብ እንጨምርና ከዛ የእሳቱን መጠን እንቀንሳለን። ከዛ በደንብ ሲበስል እንደዚህ መጠጥ ሲያርገው ሲበስል እዚህ ጋር ሌላ ነገር እናዘጋጃለን። ሽንኩርት 1 ለሽንኩርት በሸራ መክተፍ፣ ቲማቲሙን በወፋፍራሙ ከትፈን ከዛ በኋላ ነጭ ሽንኩርት ማዘጋጀት አለብን። ከዛ እዚህ ጋር እንደዚህ በድስቱ አረኩት። ትንሽ የዘይት ነው ጠብ አደረኩትና ትንሽ ነጭ ሽንኩርት ጨምሬ አንድ ላይ ማሰርኩት ማለት ነው። ሚክስ አረኩትና ከዛ ቲማቲሙን ማለት ቲማቲሙንና ቅመሙን አንድ ላይ መጨመር ይቻላል። ይሄ ሙከሰራት ካጁ የሚባለው ነገር ካላችሁ እሱን መጨመር ይቻላል ማለት ነው እዚህ ጋር። ከዛ አንድ ላይ ትንሽ ጠበስ ሲልልን አንድ ላይ በቅመም መጥበስ ነው እንግዲህ። ትንሽ እንጠብስና ትንሽ ቀዝቀዝ እስከሚል እንጠብቀዋለን ማለት ነው። ምክንያቱም ስንፈጩትን መፍጫ እንዳያበላሽብን ከዛ እንፈጨዋለን ማለት ነው። ፈጭተን በድስጡን መልሰዋለን። ከዛ ቀደም አወጣነውን ዶሮ በላይ እንጨምራለን። ከዛ አንድ ላይ ሚክስ እናደርጋለን። እዚህ ጋር ትንሽ ከወፈረባችሁ ማጂና ውሃ አንድ ላይ በትኩስ ውሃ ግማሽ ማጂ ላይ ትኩስ ውሃ ተጨምሩና ከዛ አዋህዳችሁ እዚህ ጋር ጠብ ታረጉበታላችሁ ማለት ነው። ከወፈረ በጣም ከዛ ክሬም እንጨምራለን ማለት ነው። ይሄ ትንሽ በሰል ሲልላችሁ ክሬም ጨምሩበት። መጀመሪያም ስለበሰለ ብዙም አያስፈልገውም ግን ትንሽ አንድ ላይ ሚክስ እንዲሆን ከጠበቃችሁት በኋላ ክሬም ትጨምራላችሁ የምትፈልጉትን አክል መጠን። እኔ ብዙም ስለማልወድ ብዙም አልጨመርኩበትም። ትንሽ እየጨምራችሁ ከዛ አንድ ላይ ማዋሃድ። ከዛ ኩዝበራ ምናምን እንደዚህ በቃ ልታጠፉት ስትሉ ኩዝበራ ካለ ትንሽ ከላይ ጣል ታረጋላችሁ ማለት ነው። ከዛ ነጭ ሩዝ ካላችሁ አንድ ላይ ዋው ሞክሩት። ወላይ በጣም ነው የሚጣፍጠው። መጨረሻ ላይ ይሄንን መስሏል ማለት ነው። ብላፊያ